Bismillah. መሸይኾቻችን ረመዳንን እንዴት ነበር የሚያሳልፉት? አውቃቶቹ ዒባዳቸው እንዴት ነበረ ለሚለው ማግሪብ ከተሰገደበት ሰዓት ብንጀምር፣ ማግሪብ ተሰግዶ ራቲባ ከተሰገደ በኋላ ፊጥራ ይፈጠራል። ከፊጥራ በኋላ በጀማዓ ቡና ይጠጣል። እዛ ቡና ላይ ቡና እየተጠጣ አውራዱል ቀህዋ የሚባል ጌቶቹ ዳንኤል አወል የረተቡት አዝካር አለ። በውስጡ 500 ሶላዋት ያካተተ ነው። ያንን እያንዳንዱ ሰው እንደዚህ በውስጥ በአንድ በግራ እጁ ሙስባሓ ይዞ ሁሉም ሰው ያንን ዚክር በሙሉ ይዘክራል ማለት ነው። ቡና እየተጠጣ እያለ ያ ዚክር ይዘከራል በሲር ሁሉም ሰው በእያንዳንዱ ማለት ነው። 500 ሶላዋት አወል ተጠጥቶ ረጃ እስከሚጠጣ ድረስ ያበቃል። ከዛ በኋላ ሰው ይበታተንና አንዳንድ ቦታዎች ላይ የኢሻ አዛን እስከሚደረግ ድረስ 5 ሰዓት ከአምስት ሰዓት እስከ 5 ሰዓት ተኩል ነው የኢሻ አዛን የሚደረገው። እስከዛ ድረስ በዚክር ነው የሚያሳልፉት። ሸኾችም ጀማዓውም ደረሶቻቸውም በዚክር ያሳልፋሉ ማለት ነው። እንደ ወደይ ያለ ቦታ፣ እንደ ወረዋዩ እንደዚህ እንደዚህ ያለ ቦታ በዚክር ነው ሸሆች የሚያሳልፉት ያችን ሰዓት ማለት ነው። አንዳንድ ቦታዎች ደግሞ በዱዓ የሚያሳልፉም አሉ። ተወሱላት እየተባለ የነአባ የሾንኬ የነ አኒ የነ ጀማሉል አኒ እነዚህ የነዚህ ተወሱላት እየተባለ ዱዓ እየተደረገ በዱዓና በተወሱላት የሚያሳልፉም መሻይኾች አሉ። ያው አህዋሉ ያለያየዋል። ለምሳሌ ያንን ዱዓ አድርገው ሰውን ሰብሰብ ካላደረጉት በየብቻው ሆኖ ያችን ሰዓት በዒባዳ ማያሳልፋት ከሆነ የደረሳውን አህዋል መዝነው መሻይኾቹ ልክ ለእሱ እንደሚስማማ ያደርጉለታል፣ በዱዓ ያደርጉለታል ማለት ነው። ከዛ በኋላ 5 ተኩል አካባቢ ላይ ዒሻ አዛን ይደረጋል። ዒሻ በጀማዓ ይሰጀዳል። ቀጥሎ ተራዊሕ ይሰጀዳል። በየተራዊሑ መካከል የሚባል ወዚፋ አለ። አንዳንድ ቦታዎች ላይ ሶላዋቶቹ ከተባሉ በኋላ ላኢላሀ ኢለላህ አልመሊኩ አልሐቁ አልሙቢን ይባላል። ዳናና ከዳና የወጡ መሻይኾች አካባቢ ላይ ማለት ነው። አንዳንድ ቦታዎች ላይ ደግሞ የአባ የሾንኬ ተወሱላቶች ይባላሉ። በየተራዊሑ መካከል 4 4 ረክዓ ላይ ማለት ነው። ተራዊሑ ሲያበቃ ነቢ ሐቢቢከ የሚባል ሶላዋት አለ የሸይኹል ቡርኪ፣ ያ ይባላል በዳናና ከዳና በወጡ መሻይኾች ጋር። አንዳንድ ቦታዎች ላይ ደግሞ ተንቢህ ይባላል። ከዛ በኋላ ተራዊሑ ካለቀ በኋላ ቁርአን በጀማዓ ጅጊ ይባላል። በጀማዓ ቁርአን ይቀራል የተወሰነ ሰዓት። ያ ካበቃ በኋላ ተራ የሚባል ነገር አለ። ነቢያችን አለይሂ ሰላቱ ወሰላም ከሰይዱና ጅብሪል ጋር እንደሚያደርጉት እሳቸው እየቀሩ ሰይዱና ጅብሪል ያዳምጧቸዋል። ሰይዱና ጅብሪል እየቀሩ ደግሞ ነቢያችን አለይሂ ሰላቱ ወሰላም ያዳምጧቸው ነበር። በሐዲስ ይሄ ተቀምጧል። ልክ እንደዛው መሻይኾቻችንም ጋር ተራ የሚባል ነገር አለ። ወይ 2 ሰው ወይ 3 ሰው ይቀረዋል በቀን አንዳንድ ጁዝም ከዛም በላይ እየተቀራ ያው ይኸተማል ማለት ነው። ተራው ተቀርቶ ካበቃ በኋላ የዒሻ አውራድ ይጀመራል። በጀማዓ የዳኒ አውራድ የዒሻ አውራድ ተብሎ ሲያበቃ የወቅት ሰሐር የሰሐር ወቅት ይደርሳል። ስሑር ይታሰራል ማለት ነው። ከዛ በኋላ ውዱእ ተደርጎ የስሑር አውራድ የሚባል አለ። ያው እነ ዳኒ እያበጁት የስሑር አውራድ ይጀመራል። እስትግፋር፣ ሶላት አለ ነቢይ፣ ተህሊል 3ቱ ናቸው። ከዛ ሱብሒ አዛን ይደረጋል። የሱብሒ አዛን ተደርጎ ሶላት ሱብሒ ጀማዓ ይሰጀዳል። ከሱብሒም በኋላ እንደዚሁ የሱብሒ አውራድ ይባላል። የሱብሒ አውራድ ካበቃ በኋላ ማረፊያ ሰዓት እንግዲህ ያቺ ናት። አብዛኛው ሰው የዛች ሰዓት ያርፋል። ኻዳሞች የሚባሉት ደግሞ በዛን ሰዓት እንኳ አያርፉም። ውሃ ለመቅዳት ወደ ወንዝ ይሄዳሉ ጀሪካን እየያዙ። ከዛ ተመልሰው ደግሞ ወደ ዳገት እንጨት ለመስበር ለጀማዓው ምግብ የሚበሰልበትና ቡና ለማፍሊያ እንጨት ይሰብራሉ። የሚያርፉበትን ሰዓት አላሁ አዕለም፣ ብቻ አብዛኛው ሰው በዛን ሰዓት ያርፋል ማለት ነው። ከዛ በኋላ እንግዲህ ትንሽ ፀሐይ ከወጣ በኋላ መነሳት ይጀምራል። ሰው ውዱእ እያደረገ ቡሕዋ እየሰጀደ የተወሰነው ሰው ኸልዋ ሆኖ ዚክር ይዘክራል። የተወሰነው ሰው ደግሞ መስጅድ ገብቶ ቁርአን ይቀራል በሲር ማለት ነው። ወደ 6 ሰዓት አካባቢ ሲቀርብ በጀህር እየተጮኸ ቁርአን መቅራት ይጀመራል። ጅጊ ይባላል።
ዙህር አዛን እስከሚደረግ ድረስ በጀማዓ እየተጨህ ቁርአን ይቀራል። ዙህር ተሰጅዶ አሁንም እንደዚሁ ትንሽ አንዳንድ ሰዎች ያርፋሉ እስከ አሱር ድረስ። አሱር ይሰጀድና ከአሱር በኋላ የአሱር አውራድ አለ መግሪብ ድረስ ማለት ነው። መግሪብ አዛን ነው የሚከለክላቸው። ከዛ አዛን ተደርጎ መግሪብ ይሰጀዳል እና 24 ሰዓቱን እንደዚህ አድርገው ነበር ኒዛሙን ያበጁት መሻይኮቻችን ከነዳኒ ጀምሮ ማለት ነው። ይሄ ዋጅብ ነው፣ ምን ጊዜ ማይዛነፍም አይቀርም። ሙአዚኑ ራሱን የቻለ አለ፣ ኢማም አለ፣ አውራድ መሪ አለ፣ ቡና የሚخدም አለ። ቡና ኸድሚያው ላይ ራሱ ጀበናውን የሚخدም አንድ ሰው ነው፣ ሲኒውን የሚخدም አንድ ሰው ነው፣ አጥቦ አስገብቶ ምን ብሎ ጋቻውን የሚخدም አንድ ሰው ነው። ለምን ያንን እንደዛ ባንድ አንድ ሰው ያደረጉት? በተዋኩል ገሌ ስራ ይሆናል ገሌ ስራ ይሆናል ተብሎ እንዳይቀር ማለት ነው። እና ይሄን የመሰለ ነበር 24 ሰዓቱ እንደዚህ አድርገው ነው ኒዛሙን ያበጁት መሻይኾቻችን ማለት ነው።